ከተቋሚ ጎራ ያለው ሌላው ኢትዮጵያ ዘገንዘብ ያለበት ስራቱ ራሱ ለማቆየት የሚጠቀምባቸው ስልቶች ምንድናቸው? እነሱ ናቸው ወሳኝ። አንደኛ እርስ በራስ ማበላላት ነው። አንደኛው ጠላቶችንም እርስ በራስ ማጋጨት፣ ህዝቡንም እርስ በራስ ማበላላት። ያ የተወሰነ እድሜ ይሰጣል። አሁን የዛሬ ወር የወጣውን ሰነድ እነዚህ ተማሪና መምህራን የተወያዩበትን ሰነድ አይታችሁት ከሆነ ስለምንድን ነው የሚያወራው? ስለ ጠባብነትና ትምክህት ብሎ ነው የሚያወራው። ከዛ ምንድን ነው የሚፈልገው? የአማራው ብሔረሰብ ወይም በአማራ ተወላጁ ትምክህተኛ ነው፣ የኦሮሞ ብሔረሰብ እና ከዚህ ጋር የተያዘው ጠባብ ነው። ሶ እርስ በራስ ታጋጨዋለህ ማለት ነው። አንዱ ስርዓቱ የሚቆይበት ነገር አንዱን ብሔረሰብ ከሌላኛው ብሔረሰብ የሚያጋጭ ነው። ይሄንን መገንዘብ ያስፈልጋል፣ ከግለሰቦቹ በላይ ማለት ነው። አሁን ስብሐት ነጋ በተደጋጋሚ ስታነሱ ትሰማለህ። ለእኔ ስብሐት ነጋ ያረጀ ውሻ ነው። ለእኔ የጥርሱ ያለቀበት ውሻ ነው። ያን ያህል ውሳኔ ላይ አለ ብዬ አላም ስብሐት እኔም በነበርኩ ሰዓት ማለት ነው። ግን በባህሪው በጣም ተንኮለኛ እና መሰሪ ስለሆነ ህዝቡን ፕሮቮክ የማድረጊያ ነገር ያቅበታል። አንዳንዴ በስርዓቱ ውስጥ ከተወሰኑት ወጣ ብሎ ሲያደርግ ይታያል። ይሄ ሰውዬ ወይ አንዳንዴ ለቴስቲንግ ፖይንትም ሊሆን ይችላል። ህብረተሰብ ውስጥ በስብሐት በኩል ተናግረህ ያችን ነገር ለመውሰድም ሊሆን ይችላል። አሁን ስብሐትን አሁን ሰሞኑን ተናገረ የተባለው ነገር ጠበቅ አድርጎ ቢያዝ ወይ እሱ አላልኩም ይላል ወይ ድርጅቱም አላልኩም ሊል ይችላል። አይ ዶንት ኖው። ያ አይነት ባህሪ ስላለ ማለት ነው። ሁለተኛ እሱ እንደ ግለሰብ ስላነሳችሁት ነው እንደ ግለሰብ እየመለስክ ያለሁት። አይ ዊሽ እንደዛ ባልመለስ የሌለበትን ነገር እንዳለበት ሆኖ ነው የሚገልጽ። ብዙ ጊዜ ከእንደገና ይሄ አይምሮ እየሞተ እየሞተ እንግዲህ እድሜ በጨመረ ቁጥር አይምሮ ይሞታል፣ ምንም ጥያቄ የለውም። ስለዚህ እዛ አንኮንሽየስ ማይንድ ውስጥ ድሮ አስቀምጦ የነበረባቸውን ነገሮች ነው ቮሚት የሚያ ኦርቶዶክስ ገደል ገባች ኃይለ ማርያም ሲመረጥ የተናገረው ከእንግዲህ በኋላ የአማራና የኦርቶዶክስ ምናምን ነው ያማረው። ይሄ ድሮ በዛ በድሮ ወቅት ያስቀመጠው በማይንዱ ያስቀመጠውን ነገር ነው እየጠፋው ያለ። ከእንደገና በስርዓት ውስጥ ይሄ ነው የሚባል የስልጣን የለው። ስለዚህ እንደፈለገ ለመናገርም እድል ፈጥሮ አሁን አንድ የማስታውሰው ለመጨረሻ ከሀገር ለወጣ ስል በኢህአዴግ ተወሰነ ማንም ሰው ቪኦኤ ገብቶ መግለጫ እንዳይሰጥ ተብሎ ተወሰነ። በድርጅት ነው የተወሰነ 2001 ከጥቅምት እስከ ሐምሌ ድረስ በኢትዮጵያ 2001 ማንም ሰው ዩካንስ ሄዳችሁ ማየት ትችላላችሁ። ቪኦኤ እንደ ቪኦኤ ማግለጫ የሚሰጥ ሰው አይፈቀድም ብለን ሰርኩላር ነው የበተነው ከኮሚኒኬሽን ጽህፈት ቤት። ቢኮዝ ያኔ አልበሽር የምንድነው ስሙ አይሲሲ ተወሰነበት። ኢሚዲየትሊ ቪኦኤ ከአይሲሲ ተነስቶ ይሄ የጄኖሳይድ ማለት ነው ጄኖሳይድ አልበሽር ላይ ተወሰነ። ስለዚህ ቪኦኤዎች ቀጣዩ ተረኛ ማን ነው የሚል መስበክ ጀመሩ። መለስ ዜናዊ ነው ቀጣዩ ተረኛ የሚል አነሱ። ስለዚህ ማንም ሰው ቪኦኤ ገብቶ መግለጫ እንዳይሰጥ የሚል አቋም ተወሰደ።
ሶ እኛም ስንጠየቅ በጣም አንዳንዴ ፕሮፌክስ ያደረጉን ካልሆነ በስተቀር አንሰት መግለጫ አንሰትም ለሚሆን በዛይር ለአንዱም ቀን በረከት አልገባም። ለምሳሌ ዋናው ሰው ኮሚኒኬሽን ሚኒስትሩ እሱ ነው አይደል? አልገባም። ሰባት ነጋግ መጥቶ የሶስት ሳምንት ቆይታ ነው ከቢዮሪ ጋር የሶስት ሳምንት ይደረግ እንደውም እስኪያመሰግኑት ድረስ ማለት ነው። እንዳንተ አይነት መሪ ምን አለ ብናገኝ ኖሮ እስኪባል ቢዮሪች እንደዛ ያሉት ምን አለ እንዳንተ የሚመጡ ሰዎች ይኖሩ እኛ እዚህ ጋር ታስረናል እንዳትሄዱ ተብሎ ምክንያቱ በረከት ማለት ነው። በጎን በኩል ግን ማን መጥቷል? ስባት ሶ እንደዚህ አይነት ነገር የማድረግ ባህሪ እናያለው ነው። ሶ ስላነሳችሁት ይሄ ነው። ሶ ቁልፍ ገዢዎች ማን ነው የሚለው ከምንጨነቅ ይልቅ ይሄ ስርዓት የቆየበት እድሜ ያቆዩት መሪዎች ምንድናቸው የሚለው መጨነቅ ያለብን ይመስለኛል። የፓርቲዎች መበላላት እንግዲህ ቀደም እንደተነሳው ነው አገር ቤት ያሉ ፓርቲዎች ይወዳደሩ አይወዳደሩ የሚል አስተያየት አልሰጠውም። በደንብ እንድትይዙ የሚፈልገው ነገር ይወዳደሩ አይወዳደሩ የነሱ ምርጫ ነው፣ እኛ ልንወስንላቸው አይገባም። ግን ተወዳድረው ለውጥ ያመጣሉ ወይ የሚለውን ግን አስተያየት መስጠት እንችላለን። እኔም አስተያየት የሰጠሁት እሱ ለምሳሌ እኔ አንዱ መደራደሪያ ነጥቦችን ማስቀመጥ ይችላል ወይ ተቋሚ ፓርቲዎች? ከሆነ ደግሞ የመጀመሪያው መደራደሪያ ነጥብ የታሰሩ የፖለቲካ ፓርቲ አመራሮች ይፈቱ ነው። የመጀመሪያው መደራደሪያ እና አብታሙን አስረ ምክንያቱም ለውጥ የሚያመጡ ልጆች ናቸው። አስፋራ ሳይ ነው አብታሙ ጓደኛ ይችላል አብረኑ ያልባ የነበረ ልጅ ነው አብታሙ ሌሎቹ። ሶ እንደዚህ አይነት መደራደሪያ ነጥቦችን ማስቀመጥ ቁድም ያነሳሁት የቁጥሩ ጉዳይ 4 ሚሊዮን ከላይ እስከ ታች 4 ሚሊዮን የምክር ቤት አባላት እንዴት ነው የሚሆነው? ይህ ቀልድ እኮ ነው፣ ጆክ ነው። ሶ አዲስ አበባ ላይ 55000 የምክር ቤት አባላት ቀልድ ነው። ዋሽንግተን ዲሲ ትልቅ ከተማ ናት። ስንት የምክር ቤት አባላት እንዳላት ታውቃላችሁ? ዋሽንግተን ዲሲ 13 የምክር ቤት አባላት ነው ከተማ። እኛ ጋር አሁን 55000 የምክር ቤት አባል አዲስ አበባ ላይ እንዴት ነው የሚቻለው? ስለዚህ አንድ መደራደሪያ ነጥብ ተቃዋሚዎቹ ኢህአዴግን ኮንፍሮንት ማድረግ ያለባቸው የምክር ቤት አባላት ቁጥር በመወሰን መሆን አለበት። የጸረ ሽብርተኝነት አዋጁ፣ የሚዲያ አዋጁ ለድርድር መቅረብ አለበት። የሚሰረዝም ከሆነ ለመሰረዝ እንጂ ኤክስ የሚባል ሰው ስትፈልግ የሆነ ሰው ኢሳት ሲገባ ኢሳት ሬድ ቴሌቪዥን ሲገባ ኢሳት እንደዚህ ስለሆነ ብለህ ታስረዋለህ ስትፈልግ። አሁን የምገምተው እውነቱን ንገሩን ካላችሁ ከተወሰነ ጊዜ በኋላ እንደዛ አይነት እርምጃ መውሰድ ይጀምራል። ስለ ኢሳት ወንድማችን ሲያወራ ነበር፣ ትልቅ መነቃቃት ፈጥሯል። ሶ አሁን አንዱ ታርጌት የሚሆነው ኢሳትን መምታት ነው የሚሆነው። ስለዚህ በዚህ ጉዳይ ላይ የጋራ አቋም አላቸው ወይ ተቋሙ መሪ የሚባሉት ራሳቸው ማለት ነው? እውነት እንነጋገር ከተባለ አንዳንዶቹ ደፍረው ሁሉ እንደ ሰማያዊ ፓርቲ ያለው እንደ ኢንጂነር ይልቃል እኔ ኢህአዴግ አይደለም ለሚወስንልኝ የት ሚዲያ ልግባ ብሎ በአደባባይ ተናግረው የሚገቡ ሰዎች ናቸው። አንዳንዶቹ ደግሞ ስማቸውን መጥራት የማልፈልገው እናንተ እኮ እዚህ ኢሳት ውስጥ ብንገባ ብሎ ይተለማሪ። ስለዚህ ኢንጂነሩ እየገባ ትልቅ ያለው ሰውዬ ደግሞ ኢሳት ሳት ሆነብኝ እያለ የጋራ አቋም ሳይወስዱ እንዴት ነው የሚሆነው? ምክንያቱም አንዱ እኔ ለውጥ ያመጣል ብዬ የማስበው ኢሳት ሚዲያ በእንደዚህ አይነት ጉዳይ ላይ እንኳን አንዱ አንገቱ የሚደፋበት አንዱ በድፍረት የሚገባበት ነገር ሌላውን ለማስበላት ታስበለዋለህ። ሌላው አቋም ወስደው ሁሉም ቢገቡ እንደዚህ አይነት መደራደሪያ ነጥቦችን ማስቀመጥ ያስፈልጋል ብዬ ነው። በተረፈ ሲዲዮ የሆኑ ይሄ የውሸት ፖለቲካ ፓርቲዎችም አሉ።
እነሱንም ለይቶ ማውጣት ያስፈልጋል። ሁለት ሺህ ዓመተ ምህረት መጀመሪያ ሰሞን ቀደም እንዳልኳችሁ ባስቀመጥነው ስትራቴጂ መሰረት ተቋሞቹ እንዲጠፉ አደረግናቸው። ኮምፕሊትሊ 2000 ላይ በኢትዮጵያ ወጭ በኋላ አቶ መለስ ጋር ሄደን ስብሰባ ምን ውሳኔ ወሰናል ነው በረከት ሄዶ ይመጣና ይጣራንና እኛን የአዲስ አበባ ያሉ ኮሚቴዎችን ይጣራንና ምርጫውን 100% እንደምናሸንፍ እርግጠኛ ከሆነም በኋላ ማለት ነው ከሆነም በኋላ ተቋሚ ፓርቲዎች በሚል እናስገባሉ የሚል ወስተሰን እና ምርጫ ክርክር እንደዚህ ምርጫ ክርክር የምናደርገው እኔ ደግሞ እኔ አዲስ አበባ ነው ክኝ ምርጫ ክርክር የነበረው በግራና በቀኝ ነበሩ። አንደኛው በቀኝ በኩል ያለው የቅንጅት አየበጫም ሰው ነበር። በግራ በኩል ያለው መስፍን ነው። መስፍን ወይ መሳፍንት አሁን ስሙ ቀይሮ መሳፍንት ነው። እና ስመጣ መስፍን ወይ መሳፍንት ምን ያለ ነበር የነበረው ይሄ ምርጫ የ2000 ስለማል ይበሳው ትልቅ ክርክርና ትልቅ የምርጫ ምንድነው ፉክክር የሚካሄደው በኔ ፓርቲና በኢህአዴግ መካከል ነው እና ያ የለጫም ሰው ተናግሯል። በጣም ተናግሯል። እዛ እና ዘማን ነው እኛ የሰራ ነው ቻርተን ገብተናል ውስጥ ንሳቸው ተናግሯል። በኋላ እኔ እንዳልኩት ከደህንነቶች ጋር የሰራ ነው ስራ ሰርተናል እና ያው ለበግልጽ ልናገር ብያል የአቶ መስፍንን እጩዎች ዝርዝር አቀረብኩላቸው። አቶ መስፍን መኢብን እኮ የሚባል ፓርቲ እኮ ነው፣ ሀገር አቀፍ ፓርቲ ነው። መኢብን መላ ኢትዮጵያ ብሔራዊ ንቅናቄ የሚባል እሱ ተመዝግቧል። አንደኛ እጩ ነው። 12 እጩዎች ፓርላማ የቀረቡት ወንድሞቹ፣ እህቶቹ፣ የአክስቶቹ ልጆች የእህቶቹ ልጆች ናቸው። ሶ እና ቀረብኩኝ። አንተ እንደዚህ ትላለህ እንጂ እኮ እነዚህ 12 ሰዎች የአክስቴ እና የቤተሰብ ጉባኤ ልታደርጉት ነው ያልኩት። አበደ እና ፓርላማውን እንትኑን ከአቶ መለስ እና ከአዜብ በላይ ፓርላማውን እንትን ሌላዎቹ እንትን አደረጉ። ኢሚዲየትሊ ወደ ተቃዋሚ ተቀየረ፣ እውነተኛ ተቃዋሚ ማለት ነው። ሶ እንደዚህ አይነት የፖለቲካ ፓርቲዎች አሉ፣ ፓርቲ ከተባሉ ማለት ነው። የአየለ ጫሚሶ ቅንጅት የሚባለው ሴትዮዋን እኛን እንድትመረጥ ያደረግናል። የኛን አባላት ነግረን ዶክተር ናት በቃ ቀስቅሱላት ተስፋ ቢኮዝ ታስተውሱ ከሆነ ምርጫ 97 አዲስ አበባ ላይ 138 ወንበር ነው ያለው አዲስ አበባ ምክር ቤት። 138 ውስጥ 137ቱ ያለው ቅንጅት ወሰደ፣ አንዷን ተቃዋሚ ገባችባት። ስለዚህ ይሄ ታሪክ መቀልበስ አለበት ብለን ስላሰብን እግዚአብሔር ይመስገን አየለ ጫሚሶ መጥተዋል። ለእሳቸው ዶክተር መጣለች፣ እሷን አስገባናት። ተቀለል ታሪክ ተገለበጠ። ሶ 2000 ላይ 137 ያለ አንድ ቅንጅት ነው ተጣፋ ማለት ነው 0-0። ስለዚህ እንደዚህ አይነት የተቋሚ ፓርቲዎችን እንደ ፓርቲ እየቆጠርን ምን ይሆነ በጣም አስቸጋሪ። እነሱ ናቸው ደግሞ አሁን ገንዘብ እያገኙ ያሉት። አሁን አይ ቲንክ አጣም ሳይሆን ነገር መስፍን ራሱ፣ ምክንያቱም ከመስፍን ወደ መሳፍን ተቀይሯል ስሙ። ሶ እንደዚህ አይነት ነገሮችን ማንሳት ይቻላል ብዬ ነው። አሳጥረው ተቃዋሚዎች ፓርላማ ቢገቡ ለውጥ ይመጣ ነበረው 97 ቢለው እኔ በግልጽ አስቀምጫለሁ መጽሐፊ ላይ የሚያከራክር ነጥብ ነው። ለውጥ ይመጣል ብዬ አላሰብም ከነበረው ነገር ተነስቼ። ለምን እኔ አስታውሳለሁ የመጨረሻዋ ምርጫው ከተካሄደ ካለቀ በኋላ ምርጫውን የምናስተባብር ሰዎች ኢህአዴግ ቢሮ ተጠርተን እንትን ተካሄደ ከ97 እንዳለቀ ማለት ነው።
ፓርላማ ይግቡ አይግቡ፣ አዲስ አበባ እንስጣቸው አንስጣቸው፣ በተለይ አዲስ አበባ ይረከቡ አይረከቡ የሚል ክርክር ተነሳ። ሶ ዘ ሆል ትሬንድ ያየሁት የነበረው ሶስት አይነት ባህሪ ነበር የተፈጠረው። ያከበ ቡድን ነበረ። ቡድን ማለት አልችልም፣ ማነው ስሙ ተፈራ ዋለዋ ነበረ፣ ሌላ ቡድን ነበረ። ሶ ተፈራ እኔ ሆነስትሊ መናገር ስለምፈልግ ማለት ተፈራ በወቅቱ ያነሳው ነገር ምንድን ነው? እነዚህ ሰዎች አዲስ አበባን ይረከቡ፣ ፓርላማ ይግቡ፣ እንርዳቸው፣ ከዛ በሁለት ዓመት ውስጥ ፍርክስታቸው ይወጣል አለ። ሌላኛውና ትልቁ ቡድን በአከበ የሚመራው ቡድን ግን ይህንን ጊዜ ሰጥተን ወደ ምክር ቤት የማይገቡበትን ነገር እናደርግ ነው የነበረው። በኋላ ማሸናፊ የሆነው ነገር የትኛው ነው? ወደ ምክር ቤት የማይገቡበትን ነገር ነው የተደረገው። ይሄ በደንብ መገንዘብ ያስፈልጋል። ቢገቡ ተዋርደው ይወጡ ነበር። አዲስ አበባ ወጥተው መሬት አልቋል፣ እንዳያችሁት አልደግመውም። ትልቁ የኢትዮጵያ ኢኮኖሚ ደግሞ መሬት ላይ ነው የተጠለጠለው፣ መሬት ነው። አዲስ አበባ ትራንስፖርት ተነጥቀዋል፣ የፌዴራል ሆኗል ትራንስፖርት። ውልና ማስረጃ ተነጥቀዋል፣ ወደ ፌዴራል ሄዷል። ጸጥታ የላቸውም፣ ወደ ፌዴራል ሄዷል። ስለዚህ በሙሉ ወደ ፌዴራል ሄዷል። ስለዚህ እንዴት ነው ለውጥ ቢረከቡ አዲስ አበባ የሚለውጡ? እንደውም ከምን ጋር ነው መጋጨት የሚጀምሩት? ከህዝቡ ጋር ነው መጋጨት የጀመሩት። ከህዝቡ ጋር ሲጋጩ ያለችውን ነገር ብቻ አንስቼ ላቁማት። የአዲስ አበባ ቻርተር ምን ይላል መሰላችሁ? የአዲስ አበባ ቻርተር ጸጥታን የሚቆጣጠረው ፌዴራል መንግስት ነው። ምክትል ኮሚሽነር የሚመድበው ለፖሊስ ፌዴራል መንግስቱ። ከዛ ቻርተሯ ምን ትላለች መሰላችሁ? የአዲስ አበባ ምክር ቤት ከሚፈርስባቸው አንዱ ምክንያቶች አስተዳደሩ ወይም ምክር ቤቱ ጸጥታውን መቆጣጠር ካልቻለ ይላል። ጸጥታውን መቆጣጠር ካልቻለ ማለት ምን ማለት ነው? እራሱ የማይቆጣጠረውን አካል መቆጣጠር ካልቻለ ማለት ምንም ህዝቡ አመፅ አንስቶ ቢነሳ አመፁ ገብተህ ማቀጣጠር ትችላለህ። ውስጥ ገብተህ ማለት ነው ስታቀጣጥለው ምክር ቤቱ ተጀስቶ እንዲህ አይነት ነገሮችን የማስቀየር አቅም የድርድር አቅም ከፈጠሩ አገር ቤት ያሉ ፓርቲ ጥሩ ነው። በዛ ደረጃ ብናየው ጥሩ ነው። የቡርኪና ፋሶ እዚህ ጋ እኔ ኢህአዴግ የሚቀየርበት ነገር ሶስት ነገር ብዬ ማለት አጭር ማንሳት እችላለሁ። አንደኛው የውስጥ ስራ ወሳኝ ነው ብዬ ማለት በኢህአዴግ ውስጥ የሚሰራው ስራ ኢንፊልትሬሽን በጣም በጣም ወሳኝ ነው። መቼ ላይ ሰምታችሁት ከሆነ አቶ አዲሱ ለሚዲያው ሲናገር አቶ አዲሱ ለገሰ ማለት ነው፣ ሰምታችሁታል። በኢሳት የተቆረጠው ምንድን ነው ያለው? ሁለት ሶስተኛው መምህር የኛ በሆነበት ይሄ ኃይል አንተ ላይ የሚሰለፍ ከሆነ ምን ማለት ነው አለ። ዳት ሚንስ የተሰበሰበውን ውስጥ ያለው ኃይል ማን ላይ የሚሰለፍ ነው? ራሱ ኢህአዴግ ላይ የሚሰለፍ ኃይል ነው። ግን ይሄን ኢንፎርሜሽን ማን ነው ይሰጣል? መቼም እኔ አይደለሁም ወይ ታማኝ አይደለም ስብሰባ ላይ ተቀመጠ። እንደዚህ ያለ ነገር ወሳኝ ነው። እዛ ያለ ሰው ነው ሊሰጥ የሚችለው። የአቶ አላምነው ንግግር ታስታውሳላችሁ። ጥሩ ስሜት ፈጥሮ ነበር። ስቲልም ብአዴን ማለት ምን ማለት ነው የሚል ሰው ይህን ነው የሚገነ ያን የአቶ አላምነውን ንግግር እኔ ወይም ዶክተር አሸናፊ አይደለም ያወጣ ነው ከውስጥ። ስለዚህ ውስጥ ኢንተርናል የሚፈጠረው ነገር ኢንፊልትሬት አድርጎ መግባት
እነሱ እንደሚያደርጉት መንግስት ወሳኝ ነው አንዱ ይሄ ነው የሚመስለኝ ሁለተኛው የውጭው ኃይል ነው የውጭው ኃይል አሁን ዳኘ ነው ለምሳሌ ዳያስፖራ ቀደም በደም ባልገልጾታል ሙሉነን ኤቫንጋርድ ነው አሁን በአሁኑ ሰዓት ዳያስፖራ በያሉ ትልቁ ራስ ምታል ይሄን እንዴት ነው ጠብቀን የምንሄደው የሚለው ነገር ወሳኝ ነው ስለዚህ ከውጪ የሚያይ ኃይል ያለው ወሳኝ ነው የሚመስለኝ ሶ ሶስተኛው ለሁለቱ መነጋገር ነው ሁለቱ ሲመጋገሩ የፈረንጆቹ ወይ ማኔጅመንት ላይ ሲነርጂ ይባላል ስለ አንድ ሲደመራ 3 የሚሆንበት ማለት ወይም ባበሻ ድርብያብር እንደዛ አለ ማለት ሶ ያንን ማመጋገር በጣም ወሳኝ ነው የሚመስለኝ ይሄ ተደምሮ ምርጫ ለዚህ ኢምፓክት የሚያመጣም ሆነ ጥሩ ነገር ነው አልቲሜት ጎሉ የምርጫ የተቃዋሚዎች የመጨረሻው ግብ አሸንፎ መግባት ሳይሆን ለነዚህ ነገሮች ይመጡ ከሆነ ብናበረታታቸው ይገባል ድምጽ ሲሰረቅ ድምጹ ተሰርቀው ዝም ብሎ የሚቀመጡ ከሆነ what's meaningless ግን ለዚህ ግብአት የሚያገለግል ከሆነ እኔ ምርጫውን ምለካ የሚከተለው ምርጫ ምለካው ለነዚህ ነገሮች ግብአት ነው አይደለም ملكي يا رب ما بزي درجه تاسويه